ሌሎች እንግዶችም እየመጡ ነው። የመጀመሪያ እንግዳ ነሽ አንቺ? ሰው ለሰላም ዓለም ቸርውሎ ማደር በሰላም አገር ለጣነት ፍቅር እና ለሁሉ ሰራ እንዳለ አንዳለ በናሻንዲ የሆነ ነገር ላሽግርሽ ነበር እህቴ። እስማ አተ ምን እንደዚህ በሩን ከፍቴ ገባው? ሰላም ነው? ሰላም አለ በናሽ። የሆነ ቲክቶክ ቪዲዮ ልሰራ ፈልጌ የሆነ ስታንድ ምናምን የለኝም እኔ ድሃው ወንድምሽ እና እንድትይልኝ ስልኩን በቃ እንደዚህ ብለሽ እንድትይልኝ ነው ፈልጌ። እሺ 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 ስጠኝ ስልክን። እሺ ባንቺ ስልክ ነው? አይ እኔማ ዜሮ ነው አታውቂያለሽ እንዴ? እሺ እሺ ተስተካከል። እ አሁን ይስተካከል። ድምጽ የለውም እንዴ ነገር? አዎ ድምጽ የለውም። እ እንዴት እንደሚያስጠላብ ኢሞሽናል ዳሜጅ። እሺ እኔ እንዳንቺ እንደዚህ አይደለሁም። መክሊቴ ቦይፍሬንዴ ብታይ ባለፈ ያከበረልኝ ልደት ይሄ በቃ ልቤ መታ። እኔ እንደው ማናወራልሽ ላሳይሽማ። ይሄ ቡፌ ይሄ መክሊቴ እውነት እንዴ ደስ እንዳለኝ። አንቺም እንደው ባልሽ በዚህ አይነት ያደርግልሽ እኮ እንደዚህ አክብሬ ማላቀም። እሱ እንደዚህ አስቦ አድርጎ አያውቅም። ኢቭን ላስት ማለት ነው ሳናስበው ነው በቃ ጓደኞቹን ኤርፖርት ሸኝና በዛው ራት በላ። ይሄ ነገር ግን ትክክል አይመስለኝም። የሚወድሽ ወንድ እኮ እንደ ንግስት ነው ሊንከባከብሽ የሚገባ። ብታይ እሱ ለልደቴ በተከራየልኝ መኪና ማለት ነው ፎቶሹት ተነስቼ ኢንስታግራም ላይ ለቅቄ ሰው ሁሉ ጉድ ቀንተውብኝ ይሞቱ። አንቺ እንደዚህ ነገር አትፈልጊም እንዴ መክሊት? አሁን እኮ ፋሽኑ እንደሱ ነው። ደግሞ ዛሬ ለልደቴ ማከበር ላሳያቸው እንጂ ላይ ገብቼ ይሄኛው መልክ ያቁት። ሀይ እንዴት ናችሁ? ዛሬ እንግዲህ ልደቴ ነው። አይ ነው በጣም አምሮብኛል ምናምን። ባለቤቴ ሰርፕራይዝ አድርጎኝ ብሉ ደንግጬ ነው። ባለቤቴ አንሸራቶ ወደቀ መሰለኝ ሻወር ውስጥ። ማስመስል ምን አስፈለገ? ተጋባብሽ ጓደኞች ውስጥ እስካሁን አላመነ ብያገኝ ራሱ ይደነግጣል። ኢትስ ሚ ቤቢ። ዛሬ እንግዲያው እንደምታዩት የኔና የባለቤቴ አኒቨርሰሪ ነው። ይሁዴ ደግሞ በሆነ እየጠበቀችን እንዳለች ጀን አትንሽ እንኳን አጨበረም እንደው አንተ። አረ አጎቴ በቃኝ በላው እኮ በላው። አበሉም ያን ዘመን ልጆች። አባቡ ስንት ቁርጥ ነበር የበላው? ችግር አለ እንዴ አጎቴ? ምንድነው? አይ ለማወቅ ነው። እኔ ሁለት ቁርጥ ከግማሽ ነው የበላው። ሁለት ከግማሽ ማለት አንድ ቁርጥ አራት ብር ሲሆን 10 ብር ነው የሚሆነው አጎቴ። ጓበዝ አባቡ ማትስ እኮ ጓበዝ ነው። 10 ብር 10 ብር። ወጥ ስንት ጨልፋ ነው ያወጣችልኝ? አረ ሁለት ጨልፋ ወጥ ነው ሁለት ጭልፋ ወጥ አንዱ 5 ብር ስለሆነ ይሄም 10 ብር። ውሃስ? አንድ ብርጭቆ ነው የጠጣሁት እኔ።
አባብ ባላየን ብለ እንዳትከረኝ አንተ ቀጣፊውን ከልጅ ውሃ ምን አሷሸኛ ሶስ ብር እሺ ሶስ ብር አጠቃላይ ስንት ይሆናል 23 ብር ነው የሚሆነው አጠቃላይ 23 አባቡ አባቡ አንበሳ እኮ ነው አንበሳ 23 ለምሳሌ እንዴ ሂሳብ እኮ ያደረኩ ለሌላ እንዳይመስል እንዳ አንተ እንዳትሳቀቅ አረኔ አልሳቀቅም ችግር የለውም አሁን 23 ብር ትከፍላለህ አባቡ እኔ የበላሁበት ልታስከፍለኝ አጎቴ የበላሁበት እኔ እከፍልሃለሁ ችግር የለውም ታራለህ አባቡ አረኔ አላርድም እናቷ ብቻዋን ናት ማን ነው እናቴ ብቻዋን ናት አላርድም ወይ ማዛናላ አይ ምን አንቀላቀለኛ የግሬ እንግዲህ ታሞ ከመማቀቅ አስቀድሞ በስነ ስርዓት መሄድ ምን ጠጥታን በዛበዘ አራባናትሽ ግሬ ተሰብሮ ሌላ ሰባራ ሰዋቱኝ ቢንባንዶ ባናትሽ እንደው ዝም ብላሽ ስራሽን ስለ እንግዲህ ከዚህ በላይም ስንት በሽታ አለ አባላ ዘር አለ ጢጥኛ አለ ወባ አለ ተመስገን በል አራባናትሽ ዝም ባይ የሰው ምስት ለባሏ ዘውድናች ባላል አጭ ተጋልብጠሽ ኮ ጎፈር ኮ ነው ይሆንሽ ምን አለ ምባላ እንኳን ምሳች አረ ባካቹ አትጨቃጨቁ ጂ አሞታርኩ ተሰብሯልኩ አረ ጂ እኮ እስቲ ንገራት በእናትህ እኔ ተመማለው አይደለም እስቲ ካሱ ተማር በእናትሽ አረ በቃ አይዞ ወዴ ጀነ መጣልኩ ቅሪሽ አይዞ ምን ቅቅል ያልከው አንተ አው ቅቅል ጀነ ተመጣሉ አይዞ ወኔ ወንድም አይደለው ቅቅል መረቅ ያለው አረ እኔ አልፈልግም እኔ ነግሬያለሁ እንተ ባለፈው ቅቅል አመጣለሁ ብለ የበቆሎ ቅቅል ይዘህ እንዳትመጣ እኔ ተው በቃ ይቅርብኝ በሉ በሉ በቃ ሌላ ይዘህ ነው ለማንኛውም አይዞ አላይ ማርክ ምጥሽ ላይ ቃሉ አይዞ በል ጀለስ ፉንቃ አግራቂቱን አንቀጠቀጠለትና ላከይ ማለት ነው ቸከሷ ገይድኩና ስላሽ ምናምን አልኳት ዙር አለች ማለበል ምናምን አረ ልኮይ ነው እንተ ሳሚ ልኮይ ነው ምናምን ነገር አልኳት አ አባቱን ምናምን ነገር ተናደድኩ አንድ ዙር ማለት ነው እንዴ አባቱ አይደለም ጓደኛው ነኝ ግስት ብዬ አባቱ አይደለም እንዴት አባቱ ትኛለሽ ጓደኛው ነኝ ምናምን ወይ ታዲያ ምንድነው አንተ እየበላ ነው አሱ አንተ የሚታጠርሙስ አሱ የሚሪንዳ ጠርሙስ የመሰለው ስትል ተናደድኩን የትነት ማለት ቸብ ነገር አረኳት ከዛ እጄ እንደዚህ ነገር ሆነ ሳይፊቷ ላይ ቅርጻል እንዴ ተንቀሳቃሽ ደፍተር ብዬ ሰልፊ እጄ እንደዚህ ተጠቅጬ ሰልፊ እጄ ደብተር መሆኑን ነገርኩት ፈታ ሜካፕ ሲበዛ በጣም ያስጠላል የት ነው የተገናኛችሁት ጂምስተር ነው በነገራችን ላይ አብረን እንምንሰራው እኔም አይቼሻለሁ አንቺ ለማማረክ ነው ታደለ በጣም ትልቅ ይሆን ነበር የሚያነሳ ቀበሌ ግን ምሳሩ ሰዎች እየሄዳችሁ በተለይ መታወቂያ አካባቢ እየሄዳችሁ እንዴ አንማ በጣም አብዝታችሁታል ስም ራሳችን ጽፈን ነው ምንሰጣችሁ ምናምን ደሞ ዝክመታቸው በስማም ስማችን ኮምፒውተር ላይ ለመጻፍ እጇን ላይ ታደርገው ነው ከፓራሹት ምርድ ነው መስሎ ዝግመቱ እንደዚህ ጣቅታረነ ትልና ደሞ ታይወለች ሌላ ለጽፍ አንድ ወደለ እንዴ ምን ሰው ጣቅታቀርኩት እንደመጀመሪያ ልጅ አሳሱለት ምንድነው ኮምፒውተር ነው ስሩ በጣቅታቀርኩ እንዴ አትፍሩ በእናት ስለሰው ምናምን እኔ ሀሜት ምናምን አልፈልግም እሺ ቀጥይ ስም እንዳጠቅሽ አመሰግናለሁ ያው እኔ የጽዳት ኃላፊ ነኝ ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳል ሰራተኛው ይገባል መሰረተ ድንጋይ የሚያክል ነገር ነው የጣለ የሚወጣው አይው ደሞ ይስቃሉ እኮ አፍሩ እዚሁ ያሉት ናቸው እኮ ምንድነው ችግሩ ደሞ ውሃም የለ አሁን መካሻ ብንመለከት ማለት ነው ስም አትጥሪ ያልኩሽ አይደል እንዴ ስም ለምን ትጠቅሻለሽ ስም ጠቀስኩ አይደል እሱ ማለት ነው እሱ ሽንት ቤት አጠቃቀሙ በእናትህ ስለሰው ምናምን እኔ ሀሜት ምናምን አልፈልግም እሺ ቀጥይ ስም እንዳጠቅሽ አመሰግናለሁ ያው እኔ የጽዳት ኃላፊ ነኝ ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳል ሰራተኛው ይገባል መሰረተ ድንጋይ የሚያክል ነገር ነው የጣለ የሚወጣው አይው ደሞ ይስቃሉ እኮ አፍሩ እዚሁ ያሉት ናቸው እኮ ምንድነው ችግሩ ደሞ ውሃም የለ አሁን መካሻ ብንመለከት ማለት ነው ስም አትጥሪ ያልኩሽ አይደል እንዴ ስም ለምን ትጠቅሻለሽ ስም ጠቀስኩ አይደል እሱ ማለት ነው እሱ ሽንት ቤት አጠቃቀሙ ሸለመት ማጣ 52 እርግጠኛ ነህ በቂ ስልጠና ወስደህ እንዴው በደንብ ትላንትና ግማሽ ቀን ሙሉ ነው የሰለጠንኩት ሸለመት ማጣ 73 በተመሳሳይ የመስክ ስራ ላይ እንደተሰዋ መረጃው አለ አይደል
ቆሎ ስኩ ያጎቴ ልጅ ነው እ ያጎቴ ልጅ ነው አሁን ሸርሚው ነገር ነው። ለማንኛውም መልካም እድል ይግቡ። ጤና ይስጥልኝ አቶ አስቻለው። አብሮ ይስጥልን። አሪፍ በል። አመሰግናለሁ አቶ አስቻለው። ምን ልታዘዝ? ምን ነበር የማህበረሰብ ጠንቅ የሆነ ሙስና እንሰራ ፈልጌ ነበር። ቸለመጥመጣ መስተውለት በቀጥታ ወደ ጉዳይ ነው። በቀጥታ ወደ ጉዳይ አይደለም እንደ ገባሁት። ምን ነካ ሙስና እንሰራ ይባላል? አደንዛዥ እጽ እንዳትል ነው እኮ ያላችሁኝ እንጂ ስለ ሙስና አታወራን አላችሁኝ። ሸለመጥመጣ መስተያ ሁለት ከተጠርጣሪው ጋር ብቻ ንግግር አድርግ፣ ከኛ ጋር ማውራት አይጠበቅብን። ኖ ችግር የለውም። የተጠርጣሪውን አይን እያየው ስለሆነ እያወራ ያለሁት አይጠረጥርም፣ በጭራሽ አይጠረጥርም። አይ ይሄ እንኳን ሞት እንኳን ሞት። አይ የአቡቸርን ዘመዶች በጅምላ ካልጨፈጨፍናቸው በስተቀር ስራ መስራት አንችልም። ያነዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየ ሲያቅተኝ አድማሽ ደረሸልኝ ፈጥራል ጎደለብሽ የክፉ ቀን ጓዴ መመስገን አለብሽ።